ጸጉር ጺም ምን ይስተካከል? አይ አይ የኢስታንቡል ልጅ አሁን እዚህ መጥቷል ነበር እንዴ? የኢስታንቡል ልጅ ማን ነው? የኛ አስሜት ነው። ውሸታም አካል ጉዳተኛ ማን ነገር አይተ ነው የሚሆነው? እዚህ አልመጣም። እንደዛ ነው የምትለው? እውነትህን ነው ግን የምትለው? ና አሁን ምን እየተፈጠረ እንደሆነ ትነግረኛለህ? አሽሜትን አይተነዋል አይደል? እና አሁን ግን የለም። የለም ማለት? አሁን እዚህ ጸጉር ቤት ውስጥ ይገባ ይችላል ግን ተመልሶ አልወጣም። የለም ማለት? ምናልባት አልገባ ይሆናል። ምንድነው የምትለው? ደነስ ነው እንዴ የምመስልህ? ሲገባ ባይና ይችላል። የእውነት እዚህ ጸጉር ቤት ሲገባ ይችላል። ይሄን ምስጢር ካልፈታው የእውነት መቼም ቢሆን አልተው። አለቃ ማየት ያለባችሁ ነገር አለ። ስለዚህ ጉዳይ አንድ ነገር ማውራት ለሁለታችን መጨረሻችን ነው ጃንጂ። ወይኔ የኔ ልጅ፣ በጣም ጥሩ ናገባ ጃንጂር። ወጥመድ ነው። ጃንጂር አንተ ካዲ ታያለ ገላለሁ። ካዲ ነው ያልከው? ካዲ አባቴ ብዬ እኮ ነበር መጠራ። አባዬ ነበር ምል ይዋሸኝ። አንተ ነህ አምን ነበር ግን አንተ አሳፈርክ። አባቴ ብዬ ነበር መጠራ። እኔም እኮ አንተን እንደ ልጅ ነበር ማይ። አይገባህም እንጂ ከዛ ከሃዲ አባትን ያዳንኩ ሰው አደርጋለሁ ብዬ አስቤ ነበር። ካንተ በላይ ከሃዲ የለም። ልጅ እንደሆንኩኝ አድርገህ ነው አይደል የምታስበው? አሁን ወደ ትክክለኛው ልጅ ልካለሁ። ወደ ልጅ ልካለሁ። አንተ ማትረባ ተኩሱ። ግደሉት! ግደሉት! ግደሉት!
ይታለቀበት መስለኝ። አይ ጃንግር ይሄን እንደሳ እንድታገኝ አልፈቅድልህ በጭራሽ አልፈቅድልህ። አባይ አባይ ይቅር በለኝ አባይ። ዳጉ ዳጉ ደናና ረሙ ረሙ ከዚህ በኋላ በትክክል የምለው ነው ማታረክ ሆነ የኡነት አናተን ነው ማለት ሲጀመር እንዴት ነው ያገኘኝ? እነ መጠየቃለብ ያስቀመጥኩ ቦታ መጣበቅ ለመድስኪ አሁንም ይወተና ዳንክልኝ። ልክ ነህ ግን አሁን በጣም እየደከመኝ ነው። በልተ ከተለኝ ተንቀሳቀስ። ግን ደህና ነህ አይደል? አዎ አዎ ደህና ነኝ። አንድ ቀን አባቴ ባንተ ምክንያት ይሞታል። በቃ ማለት በቃ ነው። እስቲ ለሽማግሌው ረፍት ስጠው። አሁን እሱ ጋር ተወስደኛለህ? እወስዳለሁ። ግን በአሁኑ አደጋው እስኪያልፍ ድረስ አስሬ አስቀምጣለሁ። የቁልፍ ሰሪውን ጉዳይ እንዴት እንደምታስተካክለው አላውቅም። ግን እኔ ልረዳህ እችላለሁ። የተውኩ ቦታ ሁን ብቻ እሱ ለኔ በቂ። የመጣው ነው ደማንችን ሳለው ስለ ወዴትም አልሄድም። ራሞ እባክህን ቆይ ምን ለማድረግ እየሞከርክ ነው ያለው? አብዳሃል እንዴ? ምንድነው ምን ለማድረግ እየሞከርክ ነው? ይግቡ። ወይዘሮ ሲቤል አቶ ጃንግር እንድትመጪ እየጠራሽ ነው። እሺ አሁን እመጣለሁ። ራሞ የሚባል ባለጌ ያለውን ድፍረት ብቻ ተመልከት። ወደ ቤት አበባ መላክ ምናምን እቤት ድረስ መጥቶ ለጋብቻ ይጠይቅ ነበር። ያ ደፋር መጣ አይኑን በጨዋጥቦ ሲቤልን ጠየቃት። አያደርገውም። አንዴ ቆይ፣ ምን ሲቤልና ራሞን ያልከው ምን ማለት ነው? ምንም አልገባኝም። እሱ ማለት ፍቅረኛሞች መሃል መግባት አያስፈልግም ማለት ነው። አቶ ጃንግር ጠርተህ ነበር አይደል? አዎ። ነይ ወደዚህ ሲቤል ተቀመጭ፣ ስለ አንቺ ትንሽ እናውራ። ደስ የሚል ነገር ነው ሲቤል፣ ትልቁን ህልምሽን በቅርቡ እውን ታደርጊያለሽ። ህልምሽን እውን ታደርጊያለሽ ነው ያልከው? ራማ ሁሉ ሊወስድሽ እየመጣ ነው። መቼም እኔ ራሙን መግደል መፈለገ ምስጢር አይደለም። ሁላችሁም ይሄን ታውቃላችሁ።
አዳና ውስጥ የሚጠቀመው ንግ ይሄ ደፋር ራሞ ሱንም እዚህ መጠቀም ፈልጊ። ስለዚህ ራሞ ይፈልገው ነገር እንዲሳካለት ይፈልጋል ማለት ነው። ቆይ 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 አንድ ጊዜ ባንተ ህግ መሰረት ጋብቻ ለሁለቱም ቤተሰብ ትልቅ ነገር አይደለም እንዴ? ማለት ራሞ በዚህ ሁኔታ እኔ ማግባት አይኖርበትም? ምን ይያልሽ ነው ነህር? ስለምንድን ነው የምታወሪው? ምክንያቱም ሲቤል ልጅ አይደለችም አባዬ። ትንሽ ወጣ ያለ ነገር አይደለም? ንገሪኝ እስኪ ስለዚህ ነገር ወነ ተሳስቦሽ ነው አንቺ የኔ ልጅ? ሲቤል አንቺ ምን ትያለሽ? በሞት እንኳን እሱን አላገበውም። ያንን ሰውዬ በጣም ነው መጣለው። እኔ አገባዋለሁ። ምን ይያልሽ ነው ልጄ? አንቺ ልጅ ግን እብድ ነሽ ልበል እንዴ? ምን ይያልሽ እንደሆነ ለራስሽ እየሰማሽ ነው ነህር? ያው እኔ ለቤተሰባችን ስል መስዋዕትነት መክፈል እችላለሁ። እንድትውቂው ብዬ ነው ምናግርሽ። ነህር ውዴ ስሚኝ፣ አሁን አንቺ ማለት እህቴ ማለት ነሽ እሺ? አይኔ ያየ አንቺን እሳት ውስጥ የምጨምር ነው የሚመስልሽ? ቆይሽ አንቺ እንደዚህ አይነት ነገር ሲፈጠር ምን ልታደርጊ ነው ንገሪኝ። ከምሬን ነው ማለት በዛ ላይ ከሱ ጋር ማወራረዶ ይሳባል። ነህር ስለምንድን ነው የምታወሩ? የምን ይሳባሉስ? አባዬ አንተን ላደረገህ እያንዳንዱ ነገር አስከፍለዋለሁ። እና እሱን በማግባት ነው እንደዚህ የምታደርጊው? አዎ። ነህር እባክሽ በቃ አንድ ቃልም እንዳትናገሪ። የማይሆን ወሬ እያወራሽ ሁላችንም አታናች። በይ በቃ ከስቤል ጋር ጊዜ ስጭን፣ ትንሽ ማውራት አለብን። አባዬ ስማኝ፣ አንድ ደግሞ አታድርጊ። ነህር እባክሽ በይ። ነይ ነይ ውጪ፣ ተንቀሳቀሽ፣ ተነሽ፣ ተነሽ፣ ተነሽ። በቃ አባትሽን አታናጅ። ተቀመጭ ስቤል። አንቺ ወደዚህ ቤት ከመጣሽ ጀምሮ ራሞ እንዲሞት ነበር የምትፈልጊው። ይኸው አሁን እድሉ መጣልሽ። ዛሬ ከዚህ ቤት አንቺ አይደለሽም የምትወጪ። ከዚህ ቤት የሚወጣ የራሞ አስክሬን ነው። እንደውም ራሞን በአንዳንድ ምክንያቶች ልነካው አልችልም። ያም በጣም የሚያሳዝነኝ ነገር ነው። ነገር ግን አንቺን የሚያደርግሽ ነገር የለም። ትሰምኛለሽ? አንቺን ብትሆኝ እንደዚህ የምትጠውን ሰው ከማግባት ይልቅ በተሰጠሽ እድልና ባገኘሽው አጋጣሚ እሱም ብትገዩ ጥሩ ነበረ። እሺ አቶ ጂያንግር፣ ግን እንዴት እንደዛ አደርጋለሁ? እኔ እኮ ራሞን ለማሸነፍ የሚሆን ጥንካሬ የለኝም። ሁሉንም ነገር አስተካክያለሁ። ውጪ ላይ አንድ አልቦ ተኳሽ ይኖረኛል ማለት ነው። አንቺ ማድረግ ያለብሽ ብቸኛው ነገር ሽጉጡን ራሞ ላይ መደቀም ብቻ ነው ያለብሽ። ቃታውን በጭራሽ መሳብ አይኖርብሽ። ማዛሃር፣ ራሞን የገደልሽው አንቺ እንደሆንሽ ማሰቡ ብቻ በቂ ነው። አይ አይ፣ ይቅርብኝ ይቅርብኝ፣ እንደዛ ማድረግ አልችልም። ምን ነው ሲቤል፣ ራሞን ትጠዩ አልነበረም እንዴ? እንደ ሞተ ለመስማት ስጠብቅ አልነበረም? አዎ፣ ግን ቆይ አንድ ነገር ቢበላሽስ ምን አደርጋለሁ? ምን ሊበላሽ ይችላል? አላውቅም፣ አሁን ማሰብ አልችልም። አቶ ጂሃንግር፣ ምንም አይነት ነገር ሊፈጠር ይችላል። ሲቤል፣ ዛሬ ማታ ከዚህ ቤት የራሞ ሬሳ ይወጣል። ሌላ ምንም አማራጭ የለም። እንኳን ደህና መጣህ ራሞ። ምን ነው አበባና ቸኮሌት አላመጣህም እንዴ? ስማ፣ ልጅቷን ከኛ መውሰድ ቀላል አይደለም። አስበው፣ አንተ ትንሽ ቆፍጠን ያልክ ሰው ነህ። የምትፈልገውን በደንብ ታውቃለህ ራሞ።
እንኳን ደህና መጣ ራሞ። ናይር ከመንገዱ ዞር በይ። ላንግባባ ምን ይችላልባቸው ነገሮች አሉ። የእቴ ልጅ ዓለም ላይ እንዴት አንደኛ ጠንካራ ሰው መሆን እንደሚቻል ታውቃለህ ራሞ? ጠንካራ ምስት ስታ በይቶሎ በሲቤልን ይድ አይ አልሄድም። በሞት እንኳን ከዚህ አልሄድም። አሁን ሂድ ከዚህ ራሞ። ኦ ከዚህ ልጅ ጋር ብዙ ነገር ይኖራል ራሞ። ብዙ ማህግባባቹ ነገር እንዳለ ያየው ነው። ሲቤል ካንቺ ጋር አውርቻለሁ እኮ ምን ማድረግ እንዳለብኝ አውቃለሁ። ባት ሻትካሊ ሲቤል ለይ ባይ ሲቤል ጃንጊ አንድ መጥፎ ነገር ተፈጥሯል። ያፉዝ በህይወት አለ። ምን አልሽ? በህይወት አለ።